ሰላም ሰላም፣ ውድ የሳይቲ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። ዱባይ የቪዛ ሕጓን ቀላል አድርጋለች። አዳዲስ የቪዛ አማራጮችን አሰራሮችን ነው እንግዲህ ከዚህ በፊት የነበሩትን አሁን ላይ አተግባበራቸው ላይ ለውጥ የተደረገበት ማለት ነው። በጣም ቀሏል። ድሮ ከነበረው አሁን የተሻለ አማራጭ ነው ተብሏል። የዱባይ መንግስት ማለት ነው፣ የዱባይ የዜግነት ጉዳዮች የኤምሬት ያወጣው መረጃ ነው ይዘን የመጣ ነው። አብራችሁኝ ነው። ይህ መረጃ ያገኘ ነው ከካሌጅ ታይምስ ነው። የዱባይና የአካባቢዋን መረጃ በየጊዜው የሚያወጣው ትልቁና ተነባቢው ድረገጽ ካሌጅ ታይምስ የነገረንን የተለያዩ መረጃዎች ይዤ መጥቻለሁ። አብራችሁኝ ነው። ዱባይ እንግዲህ ከዚህ በፊት የነበረው ሰዎች ወደ ዱባይ ሲሄዱ የተለያዩ አማራጮች አሉ። ወደ ዱባይ ሰዎች ሲሄዱ በቀላሉ ኢትዮጵያ ሆነው ቪዛ አስልከው ወደ ዱባይ ይሄዳሉ። ከዱባይ ከገቡ በኋላ ነው የቪዚት ቪዛቸውን ወደ መኖሪያ ፍቃድ የሚቀይሩት። ከዚህ በፊት የነበረው አሰራር እንዲሁም ደግሞ እዛ ከገቡ በኋላ ቪዛቸው ከተቃጠለ በኋላ መምጣት ስለማይችሉ እዛ ሆኖ ቅጣት ይከፍላሉ። ወይንም ደግሞ ከዚህ ሲሄዱ እዛ የሚቆዩበትን የቪዛ አይነት ወስነው የግድ መሄድ ይኖርባቸዋል። አለበለዚያ ግን ከገቡ ገቡ ነው። በአንድ ወር ከገቡ በአንድ ወር ገቡ፣ በሶስት ወር ከገቡ የሶስት ወር ነው ጨርሶ የሚወጡት። አሁን ላይ ግን ምንድን ነው ይሄ የተባለው? ገብተው ሲወጡ የሚቃጠለው ቪዛ ይቀራል ማለት ነው። ለምሳሌ አንድ ሰው ከዚህ ወደ ዱባይ ሲሄድ በቪዚት ቪዛ እዛ ገብቶ ትንሽ ቆይቶም ኢትዮጵያ ሲመጣ ቪዛው ይቃጠላል። በዚህኛው ግን አይቃጠልም። እዛው እንዳሉ ቪዛቸውን መቀየር ይቻላል ለ60 ቀን ውስጥ ዛሬ የወሰዳችሁትም ቪዛ በ60 ቀን ውስጥ የተመላላሽ ማድረግ ይቻላል ማለት ነው። መልቲፕል ማድረግ ይቻላል። ሲንግል የነበረውን ቪዛ አሁንም ደግማችሁ ብትገቡ ብትወጡ የማይቃጠል እንዲሆን መቀየር ይቻላል ማለት ነው። ይህም እንግዲህ በ60 ቀናት ውስጥ የመጀመሪያውን ቪዛ ከወሰዳችሁ በኋላ ማድረግ የምችሉት ነው። አንድ ሁለተኛ ደግሞ በመልቲፕል የሆነውን ደግሞ ወደዛ መቀየር ይቻላል። ሲንግል ማድረግ ይቻላል ማለት ነው። የተለያዩ አማራጮችን ነው ማድረግ የምችሉት። በይበልጥ ግን ለሲንግል መግቢያ የነበረውን ወደ ተለያዩ አማራጮች ደጋግሞን ለመግባት እንዲመች የማድረግ ነው። እንግዲህ አዲስ ሲስተም ነው ይዘው የመጡት ማለት ነው። ኒው ሲስተም በዚህ ሳምንት እንግዲህ ተግባራዊ የተደረገ ነው። አሁን በዚህ ሳምንት የወጣ መረጃ ነው የነገርኳችሁ። ይህ እንግዲህ ለተለያዩ አላማዎች ዱባይ ለምትገቡ ሰዎች ነው፣ ቪዛ አሰጣጡን ለማፍጠን አንደኛ፣ ሁለተኛ ደግሞ የቪዛ ቆይታውን እንደተፈለገው ምቹ ለማድረግ ሰዎች እዛ ከገቡ በኋላ የሚኖረውን እንግልትና አለመመቸት ለመቀነስ ተብሎ ነው። ሁሉም የመግቢያ ቪዛዎች ለሲንግል የነበሩት ወደ መልቲፕል እንዲሁም ደግሞ በተደጋጋሚ መግባት የሚቻልባቸውን ቪዛዎች ለማመቻቸት የተፈለገው ማለት ነው። ከዚህ ውጪ ደግሞ የቢዝነስ ቪዛን በተመለከተ እንዲሁም ደግሞ የቱሪዝም ቪዛ የስራ ቪዛን በተመለከተ እዛ ተቀባይ ወይንም ደግሞ እናንተን በኃላፊነት የሚወስዳችሁ ሰው አያስፈልግም፣ ችግር የለውም ተብሏል። ከዚህ በፊት ግን ሆስት ወይንም ደግሞ እዛ የሚቀበላችሁ ሰው ያስፈልግ ነበር፣ ስፖንሰር። አሁን ስፖንሰር አያስፈልግም። ዱባይ ባለው ሁኔታ አሁን በወጣ ህግ መሰረት ሰዎች በቀላሉ ሂደው እዛ መስራት ይችላሉ ተብሏል። በተለይ ከቢዝነስ ቪዛ ጋር በተገናኘ አንድ ሰው ዱባይ ከገባ በኋላ ድሮ የነበረው ምንድን ነው፣ መጀመሪያ ከዚህ እዛ ሲሄድ ሆስት ወይንም ደግሞ ስፖንሰር ያስፈልግ ነበር። በሌላ በአማርኛው አረዳድ እዛ ቪዛችሁን የሚያሰራላችሁ ኃላፊነት የሚወስድ ሰው ያስፈልጋል፣ ወይም ካምፓኒ ወይ ሌላ ነገር። አሁን ላይ ግን አያስፈልግም። በቀላሉ ያለምንም ሰው ያለምንም ስፖንሰር ሄዳችሁ ማውጣት ትችላላችሁ። ይህም ምክንያት የተደረገው ሰዎች ለቢዝነስና ለኢንቨስትመንት ዱባይ ሂደው ቢዝነስ እንዲሰሩ ኢንቨስትመንት እንዲያቀላጥፉ ስለሚያግዝ ነው ነው ያለው የኤምሬት የዜግነት ጉዳዮች ማለት ነው። ከዚህ ጋር ተያይዘው ሌሎች ለቱሪዝም የምትሄዱ ሰዎች ቱሪስቶችም እንደዚሁ ዘመድ ወይም ጓደኛ ካላችሁ ያለ ስፖንሰር ወይም ደግሞ ያለ ተቀባይ ዱባይ ሀገር ምንም አይነት ሰው ሳያስፈልጋችሁ መሄድ ትችላላችሁ። ወይ ዘመድ ጓደኛም ካላችሁ መሄድ የምችሉበትን አሰራር ነው ይሄኛው ተግባራዊ የሚያደርጉ። በተለይ ዘመድ ጓደኛ ካላችሁ በቂ ነው፣ እነሱ ጋር ነው የምንሄደው ብላችሁ እዛ መሄድ ትችላላችሁ። ስራም ለመፈለግ በተለይ የተለያዩ ስራዎችን ደግማችሁ ትገባላችሁ። ለተለያዩ የጉልበት ስራዎች፣ ለስኪልድ ለሆኑ ስራዎች፣ ለዩኒቨርሲቲ ከዩኒቨርሲቲ ግራጁዌት አድርጋችሁ በሙያችሁ በፕሮፌሽን ለምትፈልጉ ሰዎች ዱባይ ደርሶ መልስ ለመግባት ለመውጣት ቪዛችሁን ለመቀየር በጣም ቀላል ነው የሆነው። በ60 ቀን ውስጥ ወደምትፈልጉት አይነት ቪዛ መቀየር ይቻላል። ዱባይ ላይም ኃላፊነት የሚወስድላችሁ ሰው ሳይኖር ለቢዝነስም ሌሎችም ጉዳይ መግባት እንድትችሉ ነው የሚያስችለው። ከዚህ በፊት የነበረው ምንድን ነው? ሰዎች ወደ ዱባይ ከዚህ በቪዚት ቪዛ ይሄዱና እዛ ቆይተው የቪዚት ቪዛውንም ሰውን የሚያስወጣላቸው ወይ ካምፓኒ ወይ ትራቭል ኤጀንሲ ነው የሚያስወጣላቸው። አሁን ላይ ግን በጣም ቀለዋል ማለት ነው እና እዛ ባለው ኢንቫይሮንመንት ብቻ ወጥቶ እዛው ስራ መስራት የሚችሉበት ምቹ ሆኗል አሁን ላይ ማለት ነው። እንዲሁም ደግሞ ቪዛችሁን ቶሎ ቶሎ መቀየር የሚቻልበት ሳይቃጠል የሶስት ወሩን የመልቲፕል ቪዛ ማድረግ ለምሳሌ አንድ ሰው ዱባይ ከዚህ በ
በውድ ዋጋ ይሄዳል ቪዛ ገስቶ ዱባይ ከገባ በኋላ ቪዛውን መቀየር ይኖርበታል ምክንያቱም ወደ ሀገር ቤት ይመጣል ዘመዶቹን ለማየት ወይ ሰው ይሞታል ወይ ይታመማል ወይ ፕሮግራም ይኖራል ወይ ደግሞ አስቸኳይ ችግር ይፈጠርና ሀገር ቤት ቢመጣ የ3 ወር ቪዛ ይቃጠላል ማለት ነው አሁን ላይ ግን የ3 ወር ቪዛ ሳይቃጠል በቪዛው ከተሰጠ በ60 ቀናት ውስጥ በ2 ወር ማለት ነው መቀየር ይቻላል ወደ መልቲፕል አርጋችሁት ድጋሚ በሱ መግባት ይቻላል ማለት ነው ሳይቃጠል ይሄ በጣም ጥሩ አማራጭ ነው በጣም ጥሩ የሚባል አማራጭ ነው በተለይ ለስራ ለመፈለግ የምትሄዱ እንዲሁም ደግሞ ለጉብኝት ሄዳችሁ እዛ ስቴያችሁን ወይ ቆይታችሁን ለማራዘም የምትፈልጉ ሰዎች ከዛ ውጪ በሌሎች ጉዳዮችም ዱባይ የምትሄዱ ለኢንቨስትመንት ለስራ እዛ ቤት የሚገዙ ኢትዮጵያውያን አሉ እንደየ ቤቱ አይነት ቢለያይም ለረጅም ጊዜ ኮንትራክት የሚወስዱ ሰዎች አሉ የተለያዩ የንግድ እንቅስቃሴዎች ላይ የነበሩ ሰዎች ስለሚኖሩ ለነሱ በጣም የተለየ አማራጭ ይኖራል ነው የተባለው ሌላ ድሮ የነበረው አካሄድ የነበረው ምን ነበር በጣም ከፍተኛ ጭንቀት የነበረው ነው ከዚህ ሄዳችሁ ሰው ፈልጋችሁ ስፖንሰር ፈልጋችሁ ነው እዛ የምታስወጡት አሁን ላይ ግን በተለያየ መልክ ቅድም በነገርኳችሁ መልክ ለቢዝነስ ለኢንቨስትመንት አያስፈልግም እንዲሁም ደግሞ ለቱሪዝምም ከሆነ እዛ ስፖንሰር አያስፈልግም ቪዛዎችን ፕሮሰስ ለማስደረግ ዘመድ ብቻ ካላችሁ ወይም ጓደኛ ካላችሁ በሱስ መሄድ ይቻላል ከዚህ በፊት የነበረውን አስጨናቂውን ነገር ያቀለዋል አሁን አዲሱ አሰራር ብዙ ሰው ወደ ዱባይ እንደሄድም ይደዳል ነው የተባለው የዱባይ አሰራር ትንሽ ግልጽ ለማድረግ ከዚህ ሄዳችሁ እዛ ካረፋችሁ በኋላ በቪዚት ቪዛ የመኖሪያ ፍቃድ ታስወጣላችሁ የአንድ አመት የሁለት አመት አንዳንዴ ተቀጥራችሁም የራሳችሁ የምትቀጠሩበት ካምፓኒም ያወጣላችኋል በቪዚት ቪዛም የሚሰሩ ሰዎች አሉ እንደየስራው አይነት ይለያያል ሪስክ ወስደው የሚያሰሩ አሰሪዎች ይኖራሉ እናንተም ስራውን ለምዳችሁ አይታችሁት የመኖሪያ ፍቃድ ፕሮሰስ ለማድረግም እንዲረዳ በሚል የተወሰነ የሚቆይበት ሁኔታ ነው የነበረው አሁን ላይ ግን እሱ ቢቃጠልና ባይመች መቀየሩ እንዳለ ሆኖ ከዛው ውጪ ግን የስፖንሰሩ ነገር አስጨናቂ ናቂ አይሆንም ማለት ነው ሰዎች የመኖሪያ ፍቃድ በቀላሉ እጃቸው ላይ እንዲገባ ያስችላል ስራ ባይኖራቸው በንግድ ሂሳብና በኢንቨስትመንት ሂሳብ እንዲሁም ደግሞ እዛም ባለው በጓደኛ ቀለል ያደርጋል አዲሱ የወጣው ህግ ወይም ደግሞ ዘኒው ሲስተም ማለት ነው ይሄ በቅርብ በዚህኛው ሳምንት ተግባራዊ የተደረገው እና ይሄም እንግዲህ ተጠቃሚ እንድትሆኑ ነው ቪዛ መቀየር መለወጥ ይችላል ያለ ስፖንሰር ዱባይ መግባት ይችላል ሚለውን አዲሱ መረጃ ነው እንግዲህ ዘኔ መጣ ነው በቀጣይ ተለያዩ መረጃዎች ይኖራሉ ወደ እናንተ ይዘን የምንመጣባቸው ጉዳዮችም አሉን የማህበራዊ ትስስር ገጾች ቻችን ላይ ቴሌግራም ላይ ፌስቡክ ላይ እንዲሁም ደግሞ ዩቲዩብ እና በቀጣይ ደግሞ በደንብ የምንመጣበት ቲክቶክ ላይ ነው በእነዚህ ሁሉ አማራጮች ልታገኙ ትችላላችሁ ስለምትሰጡን አስተያየት ከልብ እናመሰግናለን በቀጣይ በተለያዩ መረጃዎች በቅርብ እስከምንገናኝ በያላችሁበት መልካም ጊዜ መልካም ቀን ጥሩ ጊዜ እንድታሳልፉ እንመኛለን